በፊልሙ መግቢያ ትዕይንት ማክስ የተባለ ወጣትና እናቱ ሞሊ ኩፐር ካኔን በተባለ ከተማ ሲገቡ እንመለከታለን። አላማቸውም ለአስር ዓመታት የተውትንና ከማክስ አባት የወረሱትን ቤትና ንብረት ለማስተካከል ነበር። እናቱ ሞሊ በየጊዜው የማክስን እንግዳ የሆነ መም ለማሳከም ትዞራለች። ወደ ቤቱም ገብተው ቤቱን ማስተካከል እንደጀመሩ ማክስ የአባቱ ንቆች ምንም ሳይነኩ እንደነበሩ ያገኛቸዋል። ቴሌቪዥን ፊት ቆሞ ያለ ለየት ያለ ነገር ያስተውላል። የእጁ እንቅስቃሴ ለየት ያለ ነገር ሲያስተላለፍና የቴሌቪዥኑ ስክሪን ለውጥ ሲያመጣ ያስተውላል። ማግስቱ ማክስ ወደ አዲሱ ትምህርት ቤት ጉዞ ይጀምራል። እግረ መንገዱንም አባቱ ይሰራበት የነበረው ፋብሪካ ርስራሽ ያመራል። አባቱ ይሰራበት የነበረው ላብራቶሪ የአባቱን ሕይወት በነጠቀው አውሎ ንፋስ ወድሟል። በትዝታ ቶቶ ሳይክሉን እየነዳ እያለፈ ከሶፊያ ጋር ይገናኛል። በሁኔታው መፈጠርም ሶፊያ ደህንነቱን ለማረጋገጥ ይቅርታ ልጠይቀው ተቀርበዋል። ከትምህርት ቤት ሲመለስም ሳይክሉን ልታስተካክልለት ቃል ትገባለታለች። ማክስ ወደ አዲሱ መማሪያ ክፍሉ ይገባል። እንደ አጋጣሚ ሆኖ አስተማሪው ጃክ ከአባቱ ጋር በደንብ ይተዋወቃል። የትምህርት ቤቱ ኮሪደሮች አባቱንና የሥራ ባልደረቦቹ ፎቶዎች በያዙ ጋዜጦች ተሞልተዋል። ፎቶዎቹ አባቱና ባልደረቦቹ በኩፐር ካኔን ከተማ መልካም ስም እንደነበራቸው ያሳብቃሉ። ወደ ቤቱ ሲመለስም ሶፊያ ወደ ጋራጅ ይዘው ትሄዳለች። በዛም ሳይክሉን ትጠግንለታለች። ማክስ በማመስገን ይሰናበታትና የተጠገነውን ሳይክሉን ይዞ ወደ ቤቱ ይሄዳል። ቤቱ ሲገባ ማይልስ የሚባል ሰው ከእናቱ ሞሊ ጋር ሲያወሩ ያገኛቸዋል። ማይልስ የማክስ አባት የቅርብ ጓደኛና በአባቱ በተመሰረተው በኢንድቴክ ሪሰርች ላብራቶሪ የድሮ ባልደረባው መሆኑን ይገልጽለታል። ማክስ ቀለል እንዲለው ወደ መታጠቢያው ክፍል ያመራል። መታጠቢያ ቤቱ ሆኖም ህመሙ ድንገት ይመለስበታል። በህመሙ መሃል እንግዳ ሰማያዊ ቀለም ያለው የሚያብረቀርቅ ነገር ይመለከታል። በሌላ በኩል በአዲስ መልክ በተቋቋመው ቴክ ላብራቶሪ ውስጥ ያሉ ሁለት ባለሙያዎች ግራ ሲጋቡ እንመለከታለን። በላብራቶሪ ውስጥ ለአስር ዓመታት የጠበቁት የነበረው ስራቸው ያልተጠበቀ እንቅስቃሴ ሲያደርግ ይመለከታሉ። ማክስ፣ ሞሊ እና ማይልስ በጋራ እራት እየተመገቡ ነው። ሞሊ ማይልስ ማክስን ለመርዳት በሚል ወደ ኩፐር ካኔን እንዲገቡ እንዳሳመናት ትናገራለች። ማይልስ ከማክስ አባት ሞት በኋላ ኤንቴክን እንደተረከበና የቀድሞ ጓደኛውን የሪሰርች ጥረቶች እንዳስቀጠለ ያሳውቃቸዋል። ዓለምን ከክፉ አደጋ ለማዳን እየሰራ እንደሚገኝም ይነግራቸዋል። በኤንቴክ ላብራቶሪ ውስጥ ቀድሞ በማክስ መታጠቢያ ውስጥ የታየው ባዕድ ነገር ከገንዳ ውስጥ ይወጣል። ነገርየውም አካባቢው ላይ ተጽዕኖ የሚፈጥር ከባድ የሆነ ኃይል ያመነጫል። የሚያስገርምም ሁኔታም ከገንዳ ውስጥ በመውጣት ያመልጣል። ሁኔታውም የደህንነት ኃይሎች እንዲሰበሰቡና ነገሩን መፈለግ እንዲጀምሩ ያስገድዳል። የሚያመልጥበት ሰዓት በኩፐር ካኔን ከተማ ሙሉ ኤሌክትሪክ ኃይል ይቋረጣል። ከተማዋም ሙሉ ለሙሉ ጨለማ ትሆናለች። የቤቱን ኃይል ለመመለስ በሚል ሐሳብም ወደ ምድር ቤት ይሄዳል። በዛም ሆኖ ብዛት ያላቸው የታሸጉ ምግቦችና የተጠራቀመ የውሃ አቅርቦት ያገኛል። የኤሌክትሪክ ኃይሉ ከተመለሰ በኋላ ማይልስ ይሰናበትና ወደ ቤቱ ይሄዳል። ማክስም ወደ ክፍሉ በመመለስ ስለ ኢንቴክ አደጋ ይመረምራል። አባቱን ጨምሮ አብዛኞቹ የኢንቴክ መስራቾች በከባድ አውሎ ንፋስም መሞታቸውን የሚያሳይ መረጃን ያገኛል። አደጋውም ማይልስ ብቻ እንደተረፈ ይረዳል። በተመሳሳይም ኢንቴክን ካጠቃው አውሎ ንፋስ ጀርባ የተለያዩ ድብቅ ሴራዎች እንደነበሩ የሚያሳዩ ዜናዎችን ይመለከታል። ኢንቴክን ብቻ ለይቶ ማጥቃቱም መላምቶቹ ላይ እንዲያተኩር ያደርገዋል። በዚህ ተጠምዶ እያለም ኮምፒውተሩ በድንገት ይጠፋል። በብስጭትም ጠረጴዛውን በኃይል ይመታዋል። ከእጁም አብረቅራቂ ብርሃን ከከባድ ኃይል ጋር ይፈልቃል። ማክስ በሁኔታው ይደናገጣል። በማግስቱ አዲስ ያገኘውን ኃይል ለማጥናት ማክስ ወደ ጫካ ይሄዳል። ማክስ ከባድ ኃይል እንዳለው ይረዳል። ትምህርት ቤት ውስጥም ማክስ የተፈጠረውን ነገር በስዕል ለመሳል እየሞከረ ሶፊያ ትመጣለች። ምሳ አብረው እንዲበሉም ትጋብዘዋለች። ማክስም ግብዣውን በደስታ ይቀበላል። በድንገት ከጀርባው ያለው የለስላሳ ሳጥን ይበላሽና ብዛት ያላቸው የታሸጉ መጠጦች ወደ ውጭ ይወጣሉ። ማክስም ስሜቱ ያገኘው ኃይል ላይ ተጽዕኖ እንዳለውና ኤሌክትሮኒክስ እቃዎችን እንደሚቆጣጠር ይገነዘባል። በሌላ በኩል
የትራንኪው ላይ ቅዳርቻ ሆኖ ስለ ኃይሉ እያሰላሰለ እንመለከተዋለን። ከእጁ በሚወጣ ኃይልም ይገረማል። በክፍሉ በመሆኑም ስለ ኃይሉ መረጃ ይፈልጋል። ጠቃሚ መረጃ ግን ማግኘት አልቻለም። ማክስም ወደ በረንዳ ሲወጣ እናቱ ሞሊን ተገርማ ያገኛታል። ምድር ቤቱ አባቱ ባከማቸው ምግቦችና መጠጦች ብዛት መገረሙን እናቱን ያወያያታል። ምናልባት መተፈጥሮ አደጋ ጊዜ መቋቋሚያ እንዲሆን የተቀመጠ ይሆን ሲል ይጠይቃታል። ሞሊ ነገሩን አድበስብሳ ታልፈዋለች። ማክስ አባቱ በማይመለሱ ጥያቄዎች የተከበበ ሰው መሆኑን ይረዳል። የእናቱ ምላሽ አባቱን ጭራሽ እንደማያውቀው እንዲሰማው ያደርገዋል። ከሱ በላይም የኩፐር ካኔን ከተማ ነዋሪዎች ስለ አባቱ ሊያውቁ ይችላሉ ብሎ በማሰብም ውስጡ ይረበሻል። በማግስቱ ማክስ በቀጠሮ መሰረት ከሶፊያ ጋር ይገናኛል። ይቀመጡና ማክስ ካዘዘው መጠጥ ላይ ይጎነጫል። ድንገት የማዞርና የመፍሰስ ስሜት ይሰሙታል። ሶፊያን ይቅርታ በመጠየቅ ወደ መጸዳጃ ቤት ያመራል። በመጸዳጃ ቤት ውስጥም ለመረጋጋት ይሞክራል። ማክስ በተለያዩ ስሜቶች ይዋጣል። ኃይሉንም መቆጣጠር በማይችለው መልኩ መግለጽ ይጀምራል። ይህን ተከትሎም በመጸዳጃ ቤቱ ያሉት መብራቶች ሁሉ ይጠፋሉ። በዚህ የደነገጠው ማክስም ኃይሉን መቆጣጠር አለመቻሉ ያስጨንቀዋል። ሶፊያንም ባለችበት ትቷት ከምግብ ቤቱ በፍጥነት ይወጣል። በአቅራቢያው ባለ ጫካ ውስጥ ይገባል። በተንቀሳቀሰ ቁጥርም እያዞረውና ሚዛኑን መጠበቅ እየከበደው ይሄዳል። ውስጡ ያለውን ኃይል መቋቋም ያዳግተዋል። ከአቅሙም በላይ ይሆንበትና ሰውነቱ ከርቶት ራሱን ስቶ ይወድቃል። ቆይቶች በኋላም ይነቃል። ነገር ግን ሲነቃ ራሱን ጫካው ሳይሆን በክፍል ውስጥ ያገኘዋል። በግራ መጋባት ውስጥ ሆኖ ወደ መታጠቢያ ቤቱ ያመራል። ራሱን በመስቶት ሲያይም ያልተለመደ ጠባሳ በሰውነቱ ላይ ጉብ ብሎ ይመለከታል። ያ ብቻ ሳይበቃው የማይታወቅ ፍጥረት ከጀርባው ተንሳፎ ይታየዋል። በድንጋጤ የተሞላው ማክስም በደመ ነፍስ ተውጦ ፍጥረቱን ለማባረር ይሞክራል። ፍጥረቱም ሲያሰምር ጭራሽ ፍጥረቱ መናገር ይጀምራል። ራሱንም ስቲል በማለት ያስተዋውቀዋል። ፍጥረቱም ከሲልከን የተሰራ ጥገኛ የሆነ ፍጥረት መሆኑን ያስረዳዋል። ስቲል ከማክስ የሚወጣውን ኃይል እንደሚጠቀምም ጨምሮ ይነግረዋል። ማክስም በተዘበራረቀ ስሜት ይዋጣል። ስቲል ከስሙና የማክስን ኃይል ከመጠቀሙ ባለፈ ምንም ነገር ስላለፈ ህይወቱ እንደማያስታውስ ይነግረዋል። በጫካ ውስጥም የማክስን ኃይል በመዋጥ ከባድ ፍንዳታ ሳይከሰት መከላከሉን ይነግረዋል። ስቲል መሰል አደጋዎች እንደከሰቱ አብረው እንዲኖሩ ሀሳብ ያቀርባል። ከሱ የሚወጣውን ኃይል እንዲቆጣጠር እንደሚያግዘውም ይነግረዋል። በስጋትና ራሱን በመጠበቅ ስሜት ውስጥ ሆኖ ማክስ ግራ ተጋብቶ እንመለከተዋለን። በኃይሉ ዙሪያ ረዳት እንደሚያስፈልገው ቢረዳም ከስቲል ጋር ግንኙነት መፍጠሩ ስጋት ውስጥ ከቶታል። ስቲልን ለማስወገድ ወስኖ ቦርሳ ውስጥ ከቶ ወደ ጫካ ይዞት ሄዳል። በመሃል ስቲል የማክስ ከባድ የኃይል ክምችት ከረጅም ዓመት እንቅልፍ እንዳነቀው ይነግረዋል። ስቲል የሁለቱ ዕጣ ፈንታ አንድ ላይ የተሳሰረ እንደሆነ ያስረዳዋል። ማክስ ኃይሉን ካላጋራው ለመኖር እንደሚያስቸግረው ይነግረዋል። ማክስ የስቲል ንግግር እያዳመጠ ሳለ በመሃል ሐሳቡ ይሰረቃል። በአካባቢያቸው በርከት ያሉ ሰዎችን ያስተውላል። በደንብ ሲመለከትም ሰዎቹ የኢንቴክ ወታደሮች መሆናቸውን ይረዳል። ማክስና ስቲል ላይም ድንገት ይተኩሱባቸዋል። በድንጋጤና በፍርሃት የተዋጠው ማክስም ለማምለጥ ይሞክራል። ስቲል የድሮ ትውስታዎች ውልብ ይሉበታል። ትውስታዎቹ ኤንቴክን ስላጠፋው አውሎ ነፋስ ናቸው። በተመሳሳይ ማክስ የስቲልን ትውስታ በተወሰነ መልኩ ይቃኛል። ይህም ግንኙነታቸው ጠንካራ መሆኑንና የማክስና የስቲል ዕጣ ፈንታ መጣምሩን ያስረዳዋል። በዚህ መሃል አልትራ ሊንክ የሚል ቃል በማክስ ጆሮ ውስጥ ጥልቅ ይላል። ስቲልም ስለ አልትራ ሊንክ ያስታውሳል። አልትራ ሊንክ ተንኮለኛ የሆነና ምድርን ለማጥፋት የተነሳ ፍጥረት መሆኑንም ይረዳል። ይህ ክስተት ማክስን ውሳኔውን እንዲቀይር ያደርገዋል። ሁለቱ ግንኙነት ምስጢርን ለመረዳት ይወስናል። ወታደሮች ሳይደርሱባቸው ስቲልን ይዞ ከስፍራው ለማምለጥ ይሞክራል።
ከስፍራው ከፈትልቁ ወደ ትምህርት ቤቱ ያመራል። ትምህርት ቤት እንደገባ ማክስ ከሶፊያ ጋር ይገጣጠማል። ባለፈው ለተፈጠረው ነገር ይቅርታን ይጠይቃታል። ሶፊያም ምንም አይደለም በማለት ይቅርታ ታደርግለታለች። ማክስ ይቅርታ በማድረጓ ተደስቶ መንገዱን ይቀጥላል። መንገዳቸው ማለት የድሮ የኤንቴክ ላብራቶሪ ጋር ይደርሳል። ማክስ መንገዱን ገጥቶ የቀድሞውን የኤንቴክ ላብራቶሪ ለመጎብኘት ወስኗል። ማክስ ስለ ኋላ ታሪኩ ማጥናት ይጀምራል። ሚስጥሩንም ለማወቅ የስቲልን ትውስቶች መመለስ ሁነኛ መንገድ እንደሆነ ይረዳል። በድንገት የማክስ ኃይል እንደገና ይታገለዋል። ማክስ በስቲል እርዳታ በመታገዝ ኃይሉን መቆጣጠር ይችላል። ስቲል ማክስን ማሰልጠን ይጀምራል። ኃይሉን እንዴት እንደሚቆጣጠርም ያስተምረዋል። ኃይሉንም እንዴት ወደ ጉልበትና ቅልጥፍና እንደሚቀይርም ያስረዳዋል። ማክስም በስቲል እርዳታ ታግዞ የድብድብ ታክቲኮችና ፈጣን እንቅስቃሴዎችን ይማራል። ወደ ትልቅ ከፍታ መዝለልንም ይለማመዳል። ኃይሉን እየተለማመደ ያለም ከአንድ ከፍታ ተርዝ ላይ ይወድቃል። ኃይሉንም መቆጣጠር ይሳነዋል። አደጋውን ያስተዋለው ስቲል ፈጣን እርምጃ ይወስዳል። ራሱንም ከማክስ ሰውነት ጋር በማጣበቅ የማይበገር ትጥቅ ይፈጥራል። ይህም ሊፈነዳ ከነበረው ኃይል ማክስን ያድነዋል። ይህ ክስተትም ማክስ ከስቲል ጋር በእጅጉ የተቆራኘ እንደሆነ ያስተምረዋል። ማክስና ስቲል ኃይላቸውን ሲያቀናጁ ማክስ የስቲልን የኋላ ታሪክ በጨረፍታ ይመለከታል። ስቲል ከማክስ አባት ጋር ቁርኝት እንደነበረውም ይረዳል። አባቱና ስቲልም አልትራሊንክን ለማቆም የጋራ ዓላማ እንደነበራቸው ይገነዘባል። የአባቱ ኖት የቀጠፈው የአውሎ ነፋስ ትውስታ በማክስ አእምሮ ውስጥ ይገባል። አደጋው የተፈጥሮ አደጋ ሳይሆን በአልትራሊንክ ኃይል የመጣ አውሎ ነፋስ መሆኑን ይገነዘባል። ከዚህ ትውስታ ሲመለስም ማክስ ስለ አባቱና ስቲል ቁርኝት ለማጣራት ከፍተኛ ጉጉት ያድርበታል። ማይልስ ፍለጋም ወደ ማይልስ ለመሄድ ያስባል። ማይልስ በቦቱ የነበረ ብቸኛ ምስክር ነው። ስለ ሁኔታው ለማወቅ በመወሰን ማክስ ሳይክሉን በፍጥነት በመንዳት ወደ ማይልስ ይጓዛል። ማክስ ማይልስ ጋር ትክክለኛው መልስ አገኛለሁ ብሎ ተስፋ አድርጓል። መንገዱም ላይ ከሶፊያ ጋር ድንገት ይገናኛል። ማክስ የወታደሮቹ መኪና ሳይ ወዲያው ንግግራቸው ይቋረጣል። በፍጥነትም ለማምለጥ ይሞክራል። የተፈጠረ ያለው ነገር ግራ ያጋባው ማክስ እርዳታ ፍለጋ ወደ ሶፊያ ያመራል። ወደ አዲሱ የኢንቴክ ህንፃም እንድትወስደው ይጠይቃታል። ህንፃው እንደደረሱም ማክስ ማይልስን ለማግኘት ይሄዳል። አባቱ ስለሞተበት ምክንያት መልስ እንደሚያገኝ ተስፋ አድርጓል። ማይልስ አደጋው ሲከሰት በቦታው እንዳልነበር ይነግረዋል። ምን እንደተፈጠረም በትክክል እንደማያውቅ ያስረዳዋል። ቀጥሎም ማይልስ የማክስ አባት እየሞከረው የነበረውን ነገር ያሳየዋል። በሙከራ ላይ የነበረ ከባድ ኃይልን መመንጨት የሚችል መሳሪያ ያመላክተዋል። ማይልስ ይህን መሳሪያ ወደ ህይወት ለማምጣት እየጣረ መሆኑን ጨምሮ ይነግረዋል። የማክስን አባት ህልምም እውን ለማድረግ እየታገለ እንደሆነ ያስረዳዋል። በንግግራቸው መሃል በማክስ ሰውነት ውስጥ ትልቅ የኃይል መጠን መዘዋወር ይጀምራል። ከባድ ህመምም ይሰማዋል። በፍጥነትም ከቦታው ይወጣል። ወደ ቤቱ በመመለስ ላይ ያለም አካባቢው መጥቆር ይጀምራል። አደጋም እንደመጣ ይገነዘባል። ድንገተኛው አውሎ ነፋስ በቦታው ይነሳል። ወደ ማክስም ማምራት ይጀምራል። ማክስ በአካባቢው ወዳገኘው መጠለያ ይሮጣል። በመጠለያ ውስጥም ባሉ እቃዎች ለመሸሸግ ይሞክራል። ነገር ግን አውሎ ነፋሱ ኃይለኛ በመሆኑ የተጠለለበትን መጠለያ ሙሉ በሙሉ ያነሰዋል። አውሎ ነፋስ ውስጥ ሆኖም ማክስ ከአልትራሊንክ ጋር ፊት ለፊት ይገጣጠማል። አልትራሊንክ ቀይ ብርሃን ከውስጡ ፈንጥቋል። በአውሎ ነፋስ ውስጥ ሆኖ ማክስ አልትራሊንክ ያለምንም ርህራሄ ማክስን ለማጥመድና ለማዋጥ ይሞክራል። በቅጽበትም ስቲል በአካባቢው ደርስና ከማክስ ጋር ይጣመራል። አንድ ላይ ኃይላቸውን አጣምረው አልትራሊንክን ለመፋለም ይዘጋጃሉ። አልትራሊንክ ከባድ ጥቃት በመሰንዘር ሁለቱንም ይለያያቸዋል። ማክስን ብቻውን ለማምለጥ ይገደዳል። ምንም አይነት ጥረት ቢያደርግም ወደ አልትራሊንክ ከመሳብ ማምለጥ አልቻለም። በዚህ መሃል ስቲል እንደገና ከማክስ ጋር ለመገናኘት ጥረት ያደርጋል። እንደገና በመጣመርም የአልትራሊንክን ስበት በመቋቋም ኃይል ያገኛል። በመቀጠል አልትራሊንክ ራሱን ይገልጻል። መንሳፈፍም ወደ ማክስ ይጠጋል። ስቲልም ማክስን ኃይሉን እንዲለቅ ይመክረዋል። በዚህም ከባድ ጥቃት በአልትራሊንክ ላይ ይፈጽማል። ጥቃቱም አልትራሊንክን ያወድመዋል። በአካባቢው ያለው አየር መጥራት ሲጀምር ማክስ ወደ ተሸነፈው አልትራሊንክ ይጠጋል። አልትራሊንክ ከስቲል ጋር ተመሳሳይ መልክ እንዳለውም ያስተውላል። ይህም የስቲልን ትውስቶች በማክስ ፊት ያመጣቸዋል።
በትውስታ ውስጥ ስቲል አባቱን በገደለው አደጋ በቦታው እና ነበር ይመለከታል። በጥርጣሬና በንዴት ሆኖ ማክስ ስቲልን ለአባቱ ሞት ተጠያቂ ያደርገዋል። ስቲል እንዳልትራሊንክ እንደሆነም ይደመድማል። በንዴትም ካጠገቡ እንዲርቅ ያስጠነቅቀዋል። ወደ ቤቱም በመመለስ ላይ እንዳለ ቤቱ በወታደሮች መከበቡን ይመለከታል። በፍጥነትም ላለመያዝ ማምለጥን ይወስናል። ወታደሮቹ እየቀረቡት መሆኑ ሲረዳ ማክስ ለእርዳታ ወደ ሶፊያ ይሄዳል። መኪናዋንም ለመጠቀም ያስፈቅዳታል። መኪናዋን ይዞ በመሄድም ወደ ማይልስ ይደውላል። ስለተፈጠረው ነገር አስረድቶ እንዲረዳው ጥያቄን ያቀርብለታል። ነገር ግን ማክስ ያልጠበቀው መልስ ያገኛል። ማይልስ አልትራሊንክ በማክስ ላይ ስላደረሰው ጥቃት እንደማያውቅ ይነግረዋል። በተጨማሪም እናቱን እንዳገታትና ወደ አባቱ ላብራቶሪ እንደወሰዳት ይነግረዋል። ማክስም ወደ ፈራረሰው የድሮ ማዕከል ኤንቲክ ይከንፋል። ወደ ፋብሪካው ገብቶ መንገዱን በጥንቃቄ መጓዝ ይጀምራል። እንደት በመጡ አብረቅራቂ ብርሃኖች በመመራት ወደ ውስጥ ይገባል። በሌላ በኩል የማክስ እናት ሞሉ በቤቷ ውስጥ እንመለከታታለን። የተፈጠረ ያለውን ነገርም በትክክል አታውቅም። ሶፊያ ለሞሉ ትደውልላታለች። ማክስ በችኮላ ወደ እሷ እንደመጣና መኪናዋን እንደተበደራት ትነግራታለች። ማይልስን ለማግኘት እንደሄደም ታስረዳታለች። ነገሮች ግራ የተጋባችው ሞሊም የኢንቴክ ወታደሮች ቤቷ ሲመጡ ታያለች። እውነታውንም ትረዳለች። ቤቷ የገቡትን ወታደሮች የኢንቴክ ድርጅት ከፍተኛ አክሲዮን ባለቤት መሆኗን ታረዳቸዋለች። የባለስልጣን ሞገስ ባለው መልኩም ምን እየተካሄደ እንዳለ እንዲያስረዷት ታዛቸዋለች። ሞሊ የድርጅቱ ከፍተኛ ባለስልጣን መሆኗንም አስረግጣ ትነግራቸዋለች። ወታደሮቹን ማክስን በፍጥነት እንዲያስፈቱት ቀጥተኛ ትእዛዝ ተሰጣቸዋል። በዚህ መሃል በላብራቶሪ ውስጥ ማክስ ስቲልን ታስሮ ያገኘዋል። ጓደኛውን ለማስለቀቅ በመወሰንም የተከበበበትን ክፍል ለማለፍ ይሞክራል። በዚህ ቅጽበትም የተለያዩ ትውስቶች በአእምሮ ውስጥ ይመጣሉ። በትውስታዎችም ውስጥ ማክስ አባቱ አልትራሊንኮችን ለመፋለም ሲዘጋጅ ይመለከታል። የማክስ አባት አልትራሊንኮቹን ለመጋፈጥና ምድርን ለማዳን ከስቲል ጋር ሲሞክር ይመለከታል። የማክስ አባት ራን እየተዘጋጀ እያለ አልትራሊንኮች ድንገተኛ ጥቃት ያደርሱበታል። የማክስ አባት ምላሽ ከመስጠቱ በፊት አካባቢውን ያወድሙታል። በዚህ መሃል ማይልስ ከአልትራሊንክ ጋር ያለውን ቁርኝት ይገልጻል። ማክስን እንደከደውም ይነግረዋል። ማይልስ የማክስ አባትን ኃይል ለመውሰድና ለራሱ ለመጠቀም መሞከሩንም ይነግረዋል። በመቀጠልም የማክስን አባት ሙሉ ኃይል ለራሱ ለመውሰድና አይበገር የመሆን ዓላማው ያደርጋል። የማክስ አባትም ራሱን መስዋዕት በማድረግ የጀግና ውሳኔ ይወስናል። ከውሳኔ በፊት ግን የማክስ አባት ለስቲል ወሳኝ መልእክት አስተላልፏል። ወደ እንቅልፍ እንዲገባና ማክስን ወደፊት ፈልጎ እንዲጠብቀው ያዘዋል። ከእነዚህ ትውስታዎች ውስጥ የነቀው ማክስ ራሱን ከማይልስ ጋር ተፋቶ ያገኘዋል። ማክስም ማይልስን ለማጥቃት ይሞክራል። ነገር ግን ማይልስ ኃይል መውሰድ በሚችሉ እጆቹ ይዟል። ማይልስ ሙሉ ኃይሉን በመጠቀም የማክስን ኃይል ለመውሰድ ይሞክራል። ማክስም ኃይሉ የተወሰነ ከተወሰደ በኋላ አንድ ጥግ ላይ ራን ያገኘዋል። በአባቱም የኃይል መቆጣጠሪያ መሳሪያ ውስጥ ይገባል። ራን የማዳን ተስፋው እየጨለመ እያለ ስቲል ካለበት እንቅልፍ መንቃት ይጀምራል። ማክስም የአባቱን ዱካ ለመከተል ይወስናል። ልክ እንደ አባቱ ኃይሉን ሙሉ በሙሉ መልቀቅ እንዳለበትና ስቲልን በደንብ ማንቃት እንዳለበት ይረዳል። በመቀጠልም ስቲል የማክስን ኃይል በመውሰድ እንደገና ጥምረት ያደርጋሉ። የማይበገር መከላከያም ይፈጥራሉ። ኃይላቸውን በመልቀቅም ከማሽኑ ይወጡና ከማይልስ ጋር መፋለም ይጀምራሉ። የማይልስ ኃይል የመውሰድ ችሎታም ያስቸግራቸዋል። ስልታዊ መንገድ መጠቀም እንዳለባቸው የተረዳው ስቲልም ከአይነ ምስር አቅሙን መጠቀም ይጀምራል። ማክስም ይህን በመጠቀም ተደጋጋሚ ጥቃቶችን ማይልስ ላይ ያሳርፋል። ማይልስ ግን ጥላን በመጠቀም ማክስም ቦታ ገምቶ መልሶ ያጠቀዋል። ማክስም በመጣልም ኃይሉን በድጋሚ ለመውሰድ ይሞክራል። በዚህ መሃል ወታደሮች በቦታው ይደርሳሉ። በማይልስ ላይም የተኩስ ጥቃት ይጀምራሉ። ማይልስ ግን አቅማቸው በላይ የሆነ ኃይል በመጠቀም ይበታትናቸዋል። ማክስም ከወደቀበት በመነሳት
ተከታታይ የሆኑ ጥቃቶችን በኋላ ጋራው ማይልስ ላይ ፈጽሟል። ማይልስ አሁንም የማክስን ጥቃት ይመልስበታል። ማይልስ የታመቀ ኃይልን ለመልቀቅ ይሞክራል። አጋጣሚውን በመጠቀም ስቲል ከባድ መልሶ ማጥቃት ይሰነዝራል። ከባድ የሆነ ፍንዳታም ይፈጠራል። መጨረሻ ማይልስ ይሸነፋል። ማክስ ከፍንዳታው በኋላ ወደ ራሱ ሲመለስ ሱና ስቲል በሕይወት መኖራቸውን ተመልክቶ እረፍት ይሰማዋል። እናቱ ሞሊም በቦታው ትደርሳለች። የማክስንም ጤንነት እየገመገመች ስቲልን ታገኘዋለች። ለማክስ ስላደረገለት እንክብካቤም ታመሰግነዋለች። በማግስቱ ሞሊ ለማክስ እውነቱን ትነግረዋለች። ከአልትራሊንክ ጥቃት እሱን ለመታደግ የሄዱበትን መንገድም ታስረዳዋለች። ኃይሉን ለመቆጣጠር እንዲረዳው ስፔሻሊስት ፍለጋ ላይ እንደነበረችም ታስረዳዋለች። ሞሊ ለማክስ አንድ አበል ታደርግለታለች። አብሎ አባቱ ነበር። በስቲል እርዳታም አብሎ የማክስ አባት ትውልድ ፕላኔት መገኛን የሚያሳዩ ማገጣጠሚያዎችን ያመለክታል። በታሪኩ መጨረሻም ማክስ ወደ ሶፊያ ያመራል። እሷን ምስል የያዘ ስዕልም እንደ ምስጋና በማድረግ ያቀርብላታል። ማክስና ስቲል በመጣመርም ሌሎች አልትራሊንኮችን ለማጥፋት ተልዕኮ ይጀምራሉ። ምድርንም ከአደጋ ለመከላከል ይወስናሉ።